Σαββάτους, Κβούρ Μικτήλ Τεκλάνης Τρέπερ Μεκαμπόδεν, Κβούραν Μιστρούτ, Ιαλάκτουν Κβούρεν Ναφικαρ Λαμεκλέτ, Ιαπατάτσενε Σινιέτλετ, Τεκακανιάτσου, Κβούρατιν Να Κβούραν. ያለው በስሜት ብዙ ለመናገር ስለሚያስቸግረኝ በቅድሚያ ይቅርታ ጠይቃለሁ። አባታችን ውብሸት አባት ብቻ ሳይሆን ጓደኛ፣ ታላቅ ወንድም፣ መምህርና መካሪ ነበር። ምክሩና ፍቅሩ በእድሜያችን ሁሉ ያልተለየን ቢሆንም በዋንነት ግን ኢትዮጵያዊነትን በውስጣችን ለማሳደግ የሚነግረን ሁሉ ታላቅ አባታችን የታላቅ አባታችን የውብሸት ምክር ነበር። ሀገር ማለት ምን ማለት እንደሆነ እየነገረ ያሳደገን፣ በውስጣችን አድጎ ባህር ማዶ ሄደን ሀገራችንን እንደገና ከሀገር ማዶ ተመልሰን ሀገራችንን እናገለግል ምክንያት የሆነን የአባታችን የሀገር ፍቅር ጽናቱ ነበር። እኔና ወንድሜ ዳግማዊ ኢትዮጵያዊነትን የተማርነው ገና በጨቅላነታችን ነበር እና ዛሬ አባታችን ውብሸትን ስንሰናበተው ምንም እንኳን እውነት ባይመስለንም ምንም እንኳን ይመጣል ይመጣል እያለን በር በሩን ብናይም ኢትዮጵያዊ አድርጎ ቀጥሞናልና እናመሰግነዋለን። አባት ማለት ክብር፣ ነከታ፣ መመኪያ፣ አቅም መሆኑን ለእናንተ መግለጽ ድፍረት ቢሆንም ይህን ሁሉ ማጣታችንን ተገንዝባችሁ ሀዘናችሁ ሀዘናችን ነው ለማለት እዚህ ለተገኛችሁ ሁሉ እግዚአብሔር ብድራችሁን በደስታ እንድመልስ። አርቲስት ዘለቀ ገሰሰ እባላለሁ። በእውነቱ ጋሽ ውብሸትን ለ25 ዓመት አውቀዋለሁ። መጀመሪያ አገሬ ስገባ የተቀበለኝ በእውነት እኔ ኢትዮጵያዊነትን በጎ አድራጎት ስራን አሁን ለምሳሌ ትምህርት ቤቶች ልንሰራ ነው ብዬ ሀሳቡን ሳቀርብለት የሎካል ቦርድ አቋቁም ብሎኝ የብዙ ባለሀብቶች እዚህ ኢትዮጵያ ውስጥ ሰብስቦ ሂልተን ሆቴል አስተዋውቆልኝ የዛሬ 24 ዓመት ነው። እና ብዙ መቼም ጋሽ ውብሸት በበጎ አድራጎት ስራው ያው ተነግሯል። ምንም ኤግዛምፕል የሚሆን ነው ለሁላችን። እኛም እሱን እየተከተልን ብዙ ነገር ለመስራት የደረስ ነው። ትልቁ ነገሩ ጋሽ ውብሸት የኢትዮጵያ ታሪክ ዲክሽነሪ ነው። በቃ የማያውቀው ታሪክ የለም። እና እኔ ከእሱ ጋር ቁጭ ብዬ ቢሮ 2-3 ሰዓት ተጫውተን አውርተን ስንነሳ በእውነት ዲግሪ ተቀብዬ የወጣው ነው ይመስለኝ። በእውነት በኢትዮጵያዊነቱ ሚኮራ በጣም አስተማሪ የሆነ ነው። እና ለወጣቱ ትውልድም አይ ቲንክ ስለ ጋሽ ውብሸት መጽሐፍ ተጽፏል እያነበቡ በዛ ፊልድ ውስጥ ያሉ በኪነ ጥበብና በማስታወቂያ ስራ ውስጥ ያሉ ኢትዮጵያውያኖች በሙሉ እሱን ፈለግ መከተሉ ጥሩ ይመስለኛል። ትልቅ ምሳሌ ነው ለኢትዮጵያ። ጋሽ ውብሸት ቀልድ ይወዳል፣ እያሳቀ ነው የሚያስተምረው። በእውነት እኔ እንደ ታላቅ ወንድሜ ነው የማየው። ለእኔም ለዚህ አገር መጥቼ ለምሰራው ስራ ሁሉ ምሳሌም መካሪም አጋሪም ነበረ። በተለይ ጋሽ ውብሸትን የምታስታውሳቸው በምንድን ነው? ምሳሌዎቹ ሁሉ በሂውመር ናቸው፣ በቀልድ ነው የሚያቀርበው። ትልልቁን ምሳሌ ቁም ነገር ያለውን ነገር በቀልድ አድርጎ ሲያስተምር እኔንም አሁን አንዳንዴ ትልልቅ ኢሹዎች ሰዎች ጋር ሳወራ ቀልድን የመጠቀምን ሳይንስ ያስተማረኝ እሱ ነው። የሰው ልጅ ካሳካው ሆዱ ይራራል ይለናል። እና ያ መቼም አሁን ጓደኞቼንም ስል ነበረ ይኸው እያሳቀን ነው እስከ መጨረሻው እሱም ወደ እረፍቱ የሄደው። እና በእውነት ጋሽ ውብሸት የማይረሳ ወዳጃችን ነው፣ ምሳሌያችን ነው፣ መካሪያችን ነው። የእሱ ምክር ለዘላለማዊ ነው። በጣም ነው የማከብረው፣ የምወደው ነው። ለቤተሰቡ በሙሉ መጽናናትን እመኛለሁ። አበረዳሙ እባላለሁ። የኢትዮጵያ ደራሲያን ማህበር ፕሬዚደንት ነኝ። ስለ ጋሽ ውብሸት ወርቅአለማሁ ማውቀው ለረጅም ጊዜ ነው የማውቀው። ሁለት ነገሮች ያስቀኑኛል። አንደኛው የሀገር ፍቅር ስሜቱ ፍጹም ፍጹም በኢትዮጵያዊነቱ የማይደራደር በየሄደበት ሁሉ ኢትዮጵያ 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 የሚል ማለት ብቻ ሳይሆን የሚለውንም በተግባር የመግለጽ የሚችል ሰው ነበረ። ያ በጣም ያንን ያጣነው ዛሬ። ሁለተኛው ሰዓት አክባሪነቱ ነው። ሰዓት 3 ሰዓት ከተባለ 3 ሰዓት ወይም ቀድማ ይደርሳል እንጂ በተአምር ማሳልፈው መድ አይወድም ነበረ። እና እኒህ ሁለቱ ነገሮች የጋሽ ውብሸት ልዩ መለያዎቹ ነበሩ። ካባ አለባበሱ ራሱ ፍጹም በኢትዮጵያዊነቱ የሚኮራ መሆኑን
የሚያሳይ ነው። አንዴ ሌላው የሚያስቀናኝ ነበር ሰዎችን እሚ በስጭቱን እሚገልጽበት መንገድ በጣም ይገርመኛል። አንዴ የሆነ ትልቅ ስብሰባ ነበር እኔና እሱነን የክብር እንግዶች እኔ ኢትዮጵያ ድረስ ያማበር ነው ከየሱ ደግሞ ራስ ነው ከሎና እዚያ ስብሰባ ላይ እኛ በሰዓት ተገኘን ወደ 1 ሰዓት ያልጠበቅንና መጨረሻ ላይ ንግግር እኔ ያደረኩ ነው አረሩ እሱ ከንግግሬ በፊት ሰዓት አክብሬ በመገኘት ይቅርታ ጠይቃለሁ ብሎ ጀመረ። ያያችሁት አሁን በስጭቱን እንኳን በአግባቡ መግለ የሚገልጽበት መንገድ በሚያስተምር መልኩ ነው እንጂ እንደውም ትቼ እጃለሁ ሰዓት ካላከበሩ ብሎ አይደለምና እኒህ ሁለቱ ነገሮች ጋሹ ውሸት በጣም ማደንቅለት ወርቃማ ባህሪዎቹ ነበሩ። እንግዲህ ምን ይባላል ለወዳጅ ቤት ዘመዶቹ ለልጆቹ ማጽናናትን ለቀረው ኢትዮጵያ ህዝብ ደግሞ እንደሱ ሰርቶ መወደድን በህይወት ይያሉ ጥሩ መልካም ነገር ሰርቶ ልክ እንደዚያ ያለ በክብር መሸኘትን እንዲያደለን እግዚአብሔር ያግዘንላለሁ። አመሰግናለሁ።
በዚህ የተነሳ ሚኒስተር መስሪያ ቤታችን ለኔ ታላቅ ሰውና ለኢትዮጵያ ከፍ ያለ ክብር ያለው መሆኑን እየገለጸ የተፈጥሮ ፍቅር አስገድዶ ከዚህ ዓለም በሞት ለመለየታቸው ደግሞ ለመላ ቤተሰቦቻቸው፣ ለወዳጅ ዘመዶቻቸው እንዲሁም ለመላው ኢትዮጵያውያን መጽናናትን ይመኛል። ወጣቱ ትውልድም የዚህን ታላቅ ሰው የስራ ፍሬና አደራ ተረክቦ ለተከታይ ትውልድ እንዲያሸጋግር ከዚሁ አጋጣሚ አደራ ለማለት እፈልጋለሁ። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።